እየዋለች ነው ሲል የአፍሪካ ልማት ባንክ የቦርድ ዳይሬክተር ተናገሩ። ይህንን በማረጋገጣቸውም ልማት ባንኩ ለሀገሪቱ የሚያደርገውን የገንዘብ ድጋፍ አጠናክሮ እንዲቀጥል እንደሚሰሩ ዳይሬክተሮቹ ገልጸዋል። ወንዳጠር መኮንን ተጨማሪ አለ። ምስረታው እንደ አውሮፓውያን አቆጣጠር 1964 ሱዳን ካርቱም ላይ ያደረገው የአፍሪካ ልማት ባንክ ኢትዮጵያን ጨምሮ በ23 የአፍሪካ ሀገራት አባልነት ነበር የተቋቋመው። በአፍሪካውያን ኢኮኖሚያዊና ማህበራዊ ችግሮች ላይ በማነቆነት የተቀመጠው የገንዘብ ችግር ለመፍታት የተቋቋመለት ዓላማ መሰረት በኢትዮጵያም ለበርካታ መሰረተ ልማቶችና ለማህበራዊ ዘርፍ የገንዘብ ፍላጎቶች እርዳታዎችንና በረጅም ጊዜ የሚመለሱ ብድሮችን እየሰጠ ይገኛል። ሰሞኑንም 20 አባላት ካሉት የባንኩ ቦርድ 13ቱ ከፍተኛ የመወሰን ስልጣን ያላቸው የቦርድ አባላት በኢትዮጵያ በተለይም በአፍሪካ ልማት ባንክ የገንዘብ ድጋፍና ብድር የተሰሩ የመሰረተ ልማቶች ያሉበትን ደረጃ ጎብኝቷል። ከጉብኝቱ በኋላ ያነጋገርናቸው የቦርድ አባላቱም ኢትዮጵያ ከባንኩ የምትወስደውን ገንዘብ ለትክክለኛው ዓላማ እያዋለች መሆኑን አረጋግጠናል ብሏል። We have good cooperation. The project implementation has been satisfactory. የፕሮጀክቱ ተግባራዊ አጥጋቢ ነው። ኢትዮጵያዊንና መሰል ባንኩ የገንዘብ ድጋፍ የሚያደርግባቸውን ግንባታዎች በተፈለገው መንገድ እየተገበረች ነው። ስለዚህ ከኢትዮጵያ ጋር መልካም ግንኙነት አለን። አሁን ደግሞ በኢትዮጵያ አዲስ ሀገራዊ የማስፈጸሚያ ሰነድ በሁለት ወራት ውስጥ ለቀረቡልን የገንዘብ ጥያቄዎች ምላሽ እያዘጋጀን ነው። ስለዚህ የጉብኝት ከመንግስት ከህዝብና ከአጋሮቻችን ጋር ተያይተን ወደፊት እንዴት ምላሽ እንደምንሰጥ ለመወሰን ይረዳናል። How we will work with Ethiopia in the future. I have seen what the funding that the African Development Bank has been providing to Ethiopia has done. በአፍሪካ ልማት ባንክ ለኢትዮጵያ የተደረጉ የገንዘብ ድጋፎች ምን ላይ እንደደረሱ መመልከት ችያለሁ። ለመንገድ በተሰጠው ድጋፍ መሰረት መንገዶች ተሰርተው ተመለከትኩ። ለአውሮፕላን ማረፊያ ግንባታም ድጋፍ አድርገን ነበር ተገንብቷል። ቆጋንም እንደተመለከትኩት የኢትዮጵያ መንግስት የገንዘብ ድጋፎችን በትክክለኛ መንገድ እየተጠቀመበት ነው። We conclude that the government is borrowing wisely. ይህም ሀገሪቱ ከባንኩ ጋር የነበራትን የቆየ ግንኙነት የበለጠ እንደሚያጠናክር ገልጸው በቀጣይ ሀገሪቱ የተሻለ ገንዘብ ድጋፍ እንድታገኝም ያስችላታል ብለዋል። I think we will intense and increase our cooperation. እንደማስበው ከኢትዮጵያ ጋር ያለንን ግንኙነት እናሳድጋለን። ይህ በብድርና በእርዳታ ብቻ ሳይሆን ከኢትዮጵያ መንግስትና ህዝብ ጋር ባለፉት 15 ዓመታት ለውጥ ያመጣንበትን ትክክለኛ ፖሊሲ በተመለከተ ልምድ እንለዋወጥበትም ጭምር። ወደ ኢትዮጵያ የመጣነው የሰራነውን ለመመልከት ብቻ ሳይሆን ለመማርም ነው። We came here not only to explain what we are doing, we came to Ethiopia also to study. ኢትዮጵያ የምትፈልገውን ከሚያቋድሮች አንዷ ናት እና ለብዙ እርዳታ ሰጪዎች ኦር አበዳሪዎች ብድር ነው ይሄኛው ምን አይነት ላይ እንደሚሰጥ የኢትዮጵያ መንግስት ነው ራሱ የሚጠይቀው። እና ጥሩ ነገሩ ግን የኤዲቢም ፕራዮሪቲ ከሚላቸው ኤሪያስ ከኢትዮጵያ ፕራዮሪቲ ጋር በጣም የተቀናጁ ናቸው። እና የሚበዛው ለኢንፍራስትራክቸር ነው የሚሄደው። ግን ደግሞ ሌላ ይሄ በሴፍቲ ኔት ደግሞ ብድር የሚሰጣለ እሱም ጥሩ እየዋለ ነው ያለው። የመሰረተ ልማት ተጠቃሚዎችም በተገነቡት መሰረተ ልማቶች ተመስርተው ኑሯቸውን እያሻሻሉ መሆኑን አረጋግጠናል ብሏል የቦርድ አባላቱ። This visit today has been very positive. We have seen what this project has been able to bring about. የቆጋ ግድብ ካመጣው ለውጥ አንፃር ጉብኝታችን መልካም ነበር። አርሶ አደሮችን አነጋግረናል። ህይወታቸው ገበያቸው ተሻሽሏል። ድሮ በአመት አንድ ያመርቱ የነበረው አሁን በአመት 3 ጊዜ ያመርታሉ። ምርታቸው ደግሞ በገቢም በብዛትም ከፍተኛ ነው። በአጠቃላይ ግድቡ የአርሶ አደሮቹ ኑሮና ህይወት ለውጧል። Three crops, but each and every crop is much bigger in terms of the volume and in terms of the income. As we have seen and as they have confirmed, በጉብኝታችን እንደተመለከትነውና እንዳረጋገጥነው የቆጋ ግድብ በግብርናው ዘርፍ ስኬታማ ስራችን ነው። ባንኩም እንደ ሞዴል ይወስደዋል። እዚህ እየተሰራ ባለው ስራም በጣም ደስተኛ ነኝ። ከዚህ የመስኖ ልማት ተጠቃሚ ለመሆን የሚደረገው ጥረትም አስደሳች ነው። የአፍሪካ ልማት ባንክ ከሌሎች አበዳሪ ተቋማት በተለየ እርዳታና ብድሮችን በቀጥታ ለድህነት ቅነሳ፣ ለእድገት ተኮር መሰረተ ልማቶችና ለማህበራዊ ተቋማት ግንባታ የሚሰጥ ተቋም ነው ያሉን ደግሞ የአማራ ክልል ገንዘብና ኢኮኖሚ ልማት ቢሮ ምክትል ኃላፊ አቶ ግርማ ተስፋዬ ናቸው። ከጥሩ ለጋሽ ድርጅቶች ውስጥ የሚታወቀው አንዱ የአፍሪካ ልማት ባንክ ነው። በተለይም የዚህ በጀት ድጋፍ ጥቅል በጀት ድጋፍ በሚባለው ከሌሎች ዓለም አቀፍ ድርጅቶች ጋር ባላነሰ በጀት ሰፖርት ፕሮግራም ውስጥም የራሱ ድርሻ አለው በሀገር አቀፍ ደረጃ ማለት ነው።
ከዛ ውጪ በፕሮግራም ደረጃ ያው እንደዚህ እንደ አካባቢው ዛሬ እንዳየነው የተለያዩ መሰረተ ልማት ላይ ይሳተፋል። የአፍሪካ ልማት ባንክ የኢትዮ ጅቡቲ አስፋልት መንገድና የኤሌክትሪክ መስመር ዝርጋታን ጨምሮ በኢትዮጵያ እየተገነቡ የሚገኙ የታዳሽ ኃይል ማመንጫዎችን ግንባታ የብድርና የገንዘብ እርዳታ እያደረገ ያለ አፍሪካዊ ባንክ ነው። ላለፉት ሁለት ዓመታት በላሊበላ ዙሪያ